ነኝ የአቡሼ ድሮ ፍቅረኛ ጠቃላይ እኔንም ሆነ ቤተሰቤን ሳያማክሩ የሆነ ነገር ቪዲዮ የተሰራበት ነው ማለት ከኔ ጋር ነው ችግሩ ከኔጋ ጋር የሆነ ነገር ማድረግ ይችል ነበርሽ መከራ ራሽ ጉዳይ ጉዳይ ቤተሰቦቿንም አስፈቅዶ ቪዲዮ እንዲሰራ ፈልጋ ነበረ እንግዲህ ያው አልተሳካም እንዴት እንደሆነ አላቅም የእሷን ቤተሰብ አስፈቅዶ ስለ ሩታ ቪዲዮ መስራት እንዳለበት ነው የተናገረችው ሰላም አሌይኩም ረህመቱላ ወበረካቱ ውድ ነ የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናቸው እንደምን ቆያቸ አልሐምዱላ ከኔ ጋ ሁል ሰላም ነው እንግዲህ ዛሬም በአዲስ ነገር በአዲስ ቪዲዮ ወደ እናንተ መጥቻለሁ ለቤቴ አዲስ የሆናችሁ ሰብስክራይብ እያደረጋችሁ ቤተሰብ እንድትሆኑ ጠይቃቸዋለሁ እንግዲህ ያው ሚዲያው በነሩታ ፍቅር ና አብርሽ ተቀውጠዋል እስካሁን ድረስ አልተረጋጋም በተለይ ደግሞ ያው ሰሞኑን እኳን ትንሽ ተረጋግቶ ነበረ ፍቅር መታ እንደ አዲስ አጀንዳው እንቀስቅሰዋለች በጣም ተቆጥታለች እንዴት ሌላ ህይወት ጀመረ ጀመረ ብቻም ሳይሆን ያው እሷ በህይወቱ አሊገባም ብላ ነበረ ህይወቱ የእሱ ህይወት መቀጠል የራሱ የሆነ ሰው ማግኘቱ አያሳስብኝ አላገኝም ብላ ነበር ግን ከንግግሮቿ አንዳንድ ነገር እንደተረዳውት ከሆነ በጣም አሁን ላይ ባለበት ህይወት ላይ ጥሩ ስሜት እንዳልተሰማት ነው ለእኔ ራሱ እየተሰማኝ ያለው ምክንያቱም ስለ ሩታ ከሩታ ጋር የሚሰሩትን ቪዲዮ ቤተሰቦችን ማወቅ ነበረባቸው ቤተሰቦቼን ማስፈቀድ ነበረባቸው ቤተሰቦቼን አላሳወቀም ስትል ነበረ ና ያው ግን ሙሉውን ማብራሪያ ደግሞ የበለጠ በደንብ አድጌ አብራርች ይነግራቸዋለሁ በራሴ ቻናል ጠብቁኝ ብላለች በራሷ ቻናል መታለች የራሷን ቻናል አስቀምጥላቸኋለሁ ገብታችሁ ዋት ሰብስክራይብ አድርጓት ያው ፍርዱን ደግሞ ፍረዱ ማን ጥፋተኛ ማን ነው ትክክል የሚለውን እስካሁን ድረስ ያው እናንተን ባያችሁት ነገር የፈረዳችሁ ነው ያላችሁት ባየነው ነው ነገር ማለት ነው ወተን ነው ነገር ነው እየፈረድን የነበረው ማለት ነው ያው አንዳንድ ነገሮች ስህጠቶችን ሰርታ

አብርሽ እንዳጠፋባት አብርሽ ስተት እንደሆነ እኔ እምቢ ብዬ ብሄድ ቤተሰብ ከለከለኝ ብል አብርሽ አንተ ዝም ማለት አልነበረብህም እና ህይወት መቀጠል አልነበረብህም የሚል ሀሳብ ነው አሁን እያመነጨች ያለችው መጠበቅ ነበረብህ ነው ያለችው በነገራችን ላይ ቪዲዮ እንደውም እኔ አሁን አምጥቼላቸዋለሁ ከዚህ ቀደም ያለችውን ነገር ተስፋ አስቆራጭ ነገር ነበር የተናገረችው ግን በዛ ሰዓት ደግሞ እሷ ተስፋ የሚያስቆርጥ ነገር ነግራው የተፈጠረውን ነገር አይታ ይሰጣቸዋል እሱ ብዙ መስዋዕትነት ከፍሎላታል ግን እሷ ስታወራው ሁሉ ቀለል አድርጋ ነበረ ስታወራው የነበረችው እሱ ደግሞ በጣም ደንግጦ ነበረ እንትን ሲላት የነበረው እንደውም ደጋግማ ስትምልለት ነበር ና በቃ ከዚህ በኋላ ቤተሰቦችም ወደ ውጭ እንዲወጣ አይፈቅዱልኝም ወደ ሚዲያም እንዲወጣ አልፈቀዱልኝም ብላ ደጋግማ ስትምል ነበር ማለት ነው በማስረጃ ነው ማውራ አሁን አስገባላቸኋለው እሱ በጣም ነበር የደነገጠ ምክንያቱም አልጠበቀው አላሰበውም ያው ብዙ ነገር አድርጓል አልታቃላችሁ ምንድነው የሚባለው ላታገባት አታባልጋት ይባላሉ ወንዶቹ ለሴቶቹም ያው ስትገለብጡት ምን እንደሚሆን ታውቃላችሁ ብዙ ነገር አድርጎላታል ሰፕራይ ሲያደርጋት ነበረ የተለያዩ ስጦቻዎችን ሲያደርግላት ነበረ ያ ስለሚወዳት ነበር ራሱን እስከ ማጥፋት ሀሳብ አምጥቶ ገመድ ይዞ ጫካ የሄደበት ምክንያት ስላፈቀራት ና ስለወደዳት ነበር ግን እሷ ዘና ብላ መታ ነበረ እኔ በቃ እኔና ያንተ ነገር ከዚህ በኋላ መቋረጥ ያለብኝ ስትነበረ በተለይ ደግሞ ደጋግማ እየማለች ማለት ነው ማላ ሁላ አለበት እስኪ ቪዲዮን ቀን ጨባር ላስታውሳችሁ ላስታውሳችሁና ለፍርድ እንዲመቻችሁ ቪዲዮን አይተ እንመለስ

እንግዲህ መግቢያ ላይ የሰማችሁት ወይም ደግሞ አሁን ያሰማችሁ ቪዲዮ ይሄ ይመስላል እሷ ስትምል ነበረ ደጋግማ ማለት ነው እና ያው ምን አልሻቸው ለቤተሰቦች ሲላቱላ ምን ማሳመኛ ነገርሻቸው ሲላቱላ በዚህ እድሜ ከቤት መውጣት አልችል ሚዲያ መስራት አልችል በዚህ እድሜ ኔ ልበላቸው ስትል ነበረ ብዙ ነገር ብለሽ ማሳመን ትቺ ነበረ ግን ያው አንቺ ፍላጎትሽ አነጋገር ሹ ያስታውቃል ሌላ ሰው ከጀርባሽ እንደነበረ ማለት ነው እና አሁን ምን ተለወጠ አሁን ከጊዜ ምረጅም ጊዜ አይደለም አሁን ከተለያያቸው አሁን በራስሽ በራስሽ ቤት መተሻል አሁን ወደ ሚዲያው መተሻል አሁን ምን አዲስ ነገር ተገኘ ያው የቅድሟ ፍቅር አንቺ ራስሽ ነሽ ምንም የተቀየርሽ ነገር የለም አሁን እንዴት ፈቀዱልሽ እውነት ለአብርሽ ፍቅር ቢኖርሽ ና እውነት የምትፈልጊው ነገር ቢሆን አሁን ቤተሰቦችሽን አሳምነሽ እንደመጣሹ የዛኔም ከአብርሽ ጋር ቤተሰቦችሽን አሳምነሽ ከአብረሽ ጋር መሆን ትቺ ነበረ ግን ውስጥሽ ላይ ደግሞ እሱ ስለሌለ ያው አውቀሽ ነበረ እንትን ስታደርጊው የነበረው ማለት ነው እየሸወድሽ ነበር ማለት ነው ፍቅሩን እና ያው ምንም ማለት አይቻልም አንቺ በፍቅር ብድጎጂውን በአንቺ ልቡ ቢሰበርም ደግሞ ልቡን የምጠገንለት መልካም ሴት እንደምታየት ፍልቅልቅ የሆነ ሴት ገጥመዋለች አትበድሉ ተበዳይ ሁኑ እንጂ በዳይ አትሆኑ አብዛኛው ጊዜ ተበድሎ በድለው የሚሄዱ ሰዎች ወደ ኋላ ነው የሚቀሩት ግን ተበድላችሁ ከሆነ ደግሞ ያው ፈጣሪ እና ያው በእና አብሪሽ ራሱ ያየ ነው ነው ያው እሱ ፈጣሪ ኪሶታል ነው የምለው የሷን እጥፍ አድርጎ ሰቶታል እሱ አይበደለችውንና እንደምታያቸው እነዚህ ሚያምሩ ጥንዶች ነው አሉ አሁን ደግሞ ያው እነዚህ በእነዚህ መካከል ገብቶ ለመለያየት የተለያየ ነገር ባታወሪ መልካም ነው አንዳንድ የምታወሪያቸው ቃላቶች እኔ ለምን እኔ እና ቤተሰቦችን ሳያስፈቅዱ ለምን ከሷ ቪዲዮ ሰሩ የተለያየ ነገር ስታወሪ ያው የቅናት መንፈስ ያስመስልብሻል እና ያው መምጣትሽ አይከፋም ትላንትም ተናገር ያለው መምጣትሽ ማህበራዊ ሚዲያ መቀላቀልሽ መልካም ነገር መስራትሽ ጥሩ ነው ነገር ግን ያው ትላንትና ተከለከልኩኝ ብለሽ አሁን መጣሽ የሆነ አልን ተቀበለ ይሁን ጊዜ ኔና ኤቤ የሰራ ነው የዩቱብ ቪዲዮ እንለያይ የሚለው ነው ከዛ በኋላ እንለያይ የሚለው ነው እሱም መሰራት ስለነበረበት ምክንያቱም የተሰሩት ቪዲዮዎች ባጠቃላይ ባጠቃላይ እኔንም ሆነ ቤተሰቤን ሳያማክሩ የሆነ ነገር ቪዲዮ የተሰራበት ነው ማለት ከኔ ጋር ነው ችግሩ ከኔ ጋር የሆነ ነገር ማድረግ ይችል ነበር ግን ከኔ አልፎ ቤተሰብ ሽማግሌ ተመልሷል እስከመባል ድረስ ደርሷል እስካሁን ለምን ጠፋሽ እስካሁን መልስ ሳሰጭ አሁን እሱ ሌላ ሲጀምር ነው ወይ ምን ምናም ምናም ልትልት እኔ ግን የነበርኩበትን ሁኔታ የነበርኩም የነበርኩማቀው ፍቅሪ ያው እኔም እኮ ቅድም ብዬ እስካሁን ድረስ ያው ከዛ ከአብረሽም ለማቋረጥ ወደ ሚዲያ ላለ ለመውጣት ወይም ደግሞ ያው ወደ ውጭ መውጣት አትችም ቤተሰቦችሽ ከልክሎች ነበረ አሁን ደግሞ ቤተሰቦችሽ ፈቀዱልሽ ና ወጣሽ ያው የኔም ጥያቄ ነው ያ ነገር ምክንያቱም ተከልክለሽ ነበረ አሁን እንዴት ተፈቀደልሽ የሚለው የሁላችንም ጥያቄ ነው ለማንኛውም ልክ አሁን እንዳሳመንሽው በፊትም ከአብረሽ ጋ የሱ ፍቅር ቢኖርብሽ ቤተሰቦችሽ ሰላሳ ሳሚ የነበረ አለኩልሃል አሁን ከዛ በኋላ እንለያይ የሚለው ቪዲዮ ከተሰራ በኋላ ቤተሰቦቼን ሳያስፈቅዱ ቪዲዮ እየሰሩ ነው ያላሽው ደግሞ ቤተሰቦችሽን ማንም አያስፈቅድልሽም ብቻ ያሁ ላንቺም ጥሩ ፍቅር ጊዜ ተመኘውልሽ ምንም መምለው የለኝም ያ ብዙዎቻቸው መግቢያ ላይ ያያችሁት ፎቶ አዲስ ፍቅረኛ ሆነው የሚሉ ነገር አዳዲስ መረጃዎች ናቸው እየተለቀቁ ያሉት አንቺም ሌላ ህይወት ቀጥለሽ ከሆነ ይመችሽ ነገር ግን ያ አንድ ነገር ሰው የተወውን ነገር ሌላ ሰው ደግሞ ሲያነሳበት የቅናት መንፈስ ያንጨረጭረዋል ይባላል እንደዛም ሁነሽ ከሆነ ደግሞ የቅናት መንፈሱ የተወጋ ይሁንና ለአንቺ መልካም የፍቅር ጊዜ ይሁንልሽ መልካም መልካም አፍቃሪ የስጥሽ ለና አብረሽ እና ሩታ ደግሞ ፍቅራቸውን ፈጣሪ ያጣፍጥላቸው ያንን የምንለው መልካም ነገር እያሳዩን ያሉት እስካሁን ድረስ በጣም በጉጉት የምንጠበቃቸው በጣም የምንወዳቸው ጥንዶች ናቸው ና ፈጣሪ ረጅም እድሜ ይስጥልን ለአንቺም እንግዲህ መልካሙን ሁሉም መኝልሻለሁ እንግዲህ ሊንኳን ከፈለጋችሁ ኮሜንት ስራ አስቀምጥላቸኋለሁ ገብታችሁ ቤቷን እያያችሁ ጎብኟት ማለት ነው የዛሬ ቪዲዮ ይህንን ይመስል ነበረ በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሽ እስከምመጣ በያላችሁበት ሰላም ልኝ ወሰላ السلام عليكم ورحمه الله وبركاته